የኢትዮጵያ ዋንኛው የውጭ ንግድ ምርት የሆነው ቡና ከምርትና ምርታማነት ማሳደግ ባለፈ የግብይት ሂደቱን የተሻለ በማድረግ የሚገኘውን ገቢ ለማሳደግ እየሰራ መሆኑን የኢትዮጵያ ቡናና ሻይ ባለስልጣን ይገልጻል። ባለስልጣኑ ቡናን ወደ ውጭ የሚልኩ ደንበኞች ከምርት ጀምሮ ወደ ውጭ እስከሚላክ ድረስ በቀላሉ አገልግሎት እንዲያገኙ የሚያስችል የኦንላይን መተግበሪያ ሶፍትዌር በኢኖቬሽንና ቴክኖሎጂ ሚኒስቴር በኩል እንዲበለጽግ በማድረግ ወደ ስራ አስገብቷል። ሁለቱ ተቋማት በጋራ ለመስራት በተፈራረሙበትና መተግበሪያ አሁን ወደ ስራ ባስገቡበት ወቅት የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላም ቴክኖሎጂው ከማሳው ጀምሮ ወደ ውጭ እስከሚላክበት ያለውን ሂደት ለመቆጣጠር እንደሚያስችል ተናግረዋል። ከልማቱ እስከ ግብይቱ መጨረሻ ድረስ ያለውን መከታተል የሚችልበት ስርዓት ነው የዘረጋነው። ስለዚህ ከጅቡቲ በኋላ በካምፓኒው ስም ስለሆነ የሚላከው እኛ ከአርሶ አደሩ ጀምሮ አቅራቢው፣ እንደገና ደግሞ ቡና ላኪ ያላቸው መረጃ በሙሉ እዚህ ውስጥ በማካተት ለእነሱ ስለሆነ ሰርቪስ የምሰጠው እስከዛ ድረስ ያለውን ነው የሚይዘው ማለት ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲ ልማትና አስተዳደር ዘርፍ ዳይሬክተር ጀኔራል ዶክተር አብዮት ሲናሞም መሰል አገልግሎቶች የደንበኞችን ጊዜና ወጪ ቆጣቢ መሆናቸውን ገልጸው የቴክኖሎጂ ማበልጸግ ዓላማም ዲጂታል ኢትዮጵያን እውን ለማድረግ መሆኑን ገልጸዋል። እነዚህ የለሙ 13 አገልግሎቶች በአጠቃላይ እስካሁን የለሙትን አገልግሎቶች ቁጥር ከ215 በላይ የሚያደርስ ሲሆን የተቋማትንም ቁጥር ከ41 በላይ የሚያደርስ ነው የሚሆነው። እነዚህ አገልግሎቶች ወደ ማህበረሰብ የሚደርሱት የሚያስፈልጉት መሰረተ ልማቶችም አብረው ሲለሙ ነው። በዚህ ረገድ የኔትወርክ ባንድዊድዝን የማሻሻል ስራ ባለፈው ዓመት ጀምሮ በተለይ ለውጡን ተከትሎ በትኩረት ሲሰራበት የነበረ ነው። የቡናን ምርት በማሳደግና በቴክኖሎጂ እንዲታገዝ ማድረግ የግብይት ሂደቱን በማሻሻል አርሶ አደሩንም ተጠቃሚ እንደሚያደርግ የባለስልጣኑ የግብይት ዘርፍ ምክትል ዋና ዳይሬክተሩ አቶ ሻፊ ኡመር ገልጸዋል። አደሩን ተጠቃሚ የሚያደርግ የኤክስቴንሽን ተደራሽነትን እስከታች እንዲደርስ የማድረግ ስራ አንዱ ትልቁና ዋናው ስራ ነው። ሁለተኛው ስራችን ግብይቱን የማዘመን ብቻም ሳይሆን ፍትሃዊ ተጠቃሚነት እንዲኖር የማድረግ ስራ እየተሰራ ነው። ይሄ ደግሞ በቴክኖሎጂ እንዲደገፍ የማድረግ ስራ እየተሰራ ነው። በባለስልጣኑ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዘርፍ ቡድን አስተባባሪ ወይዘሮ ሀዊ አቶምሳ በበኩላቸው 13 አይነት አገልግሎቶችን የሚያካትተው ቴክኖሎጂው የደንበኞችን ጊዜና ጉልበት የሚቀንስ ሲሆን ስራውንም ዘመናዊ እንደሚያደርገው አብራርተዋል። ባለጉዳዮች እያንዳንዱ ክፍል ገብተው ኢቨን አንዳንድ ጊዜ የእኛ ባለሙያዎች ቁጥር ራሱ ከሚመጣው ከስተመር ጋር የሚመጣጠን እስካይመስል ድረስ ነው የከስተመሩ ብዛት። ስለዚህ ይሄን ሲስተም በትክክል ስራ ላይ በምናውልበት ሰዓት ግን የእኛንም ሰዓት ይቆጥባል፣ ባለጉዳዩንም ሰዓት ከመቆጠብም ባሻገር ልፋትም ጭምር ነው የሚያሳንሰው። ከየቱ ጋር ነው የሚጀምረው? የትኛውንም 13ቱንም ሰርቪሶች ብናያቸው ከሰብሚሽን ነው የሚነሳው። ቢካዝ ሰሚት እስኪደረግ ይጠብቃል ማለት ነው። ልክ ከስተመሩ ኬዙን ሰሚት ሲያደርግ ወይም ሪኩዌስቱን ሲያቀርብ ነው የእኛ ስራ የሚጀምረው። የኢኖቬሽንና ቴክኖሎጂ ሚኒስቴር የቡናና ሻይ ባለስልጣንን ጨምሮ በሌሎችም ተቋማት ያለውን አገልግሎት ወደ ዲጂታል ቴክኖሎጂ ለመቀየር እየሰራ ሲሆን ብሔራዊ የዳታ ማዕከልም እንደሚገነባ አስታውቋል።